النزي يعلمات چنت انكار زلانوش ناتشو بزورك اتي قوازالو اتجيبت ام كباريونو هوني تاوچن مالفيت تبك باتشوال ككبابي ياير هوني تابتش اماري كا ادگن ياد دانيو چم چمر راساتشون مكلاكل يلور باتشوال او لمنور يمي كفلن كفياهو لكفلو ህይወታ ቸውን ያቆያሉ ሰላም እንዴት ናችሁ ዮርካ ቤተሰቦች በዛሬው ፕሮግራማችን አገር ስላቀኑት አዮች አስገራሚ ያደን ታሪክ አስነርተናል ተከታተሉን እነዚህ የዱር አዮች በቁጥር እጅግ ብዙ ናቸው ቁመታቸው እስከ 1 ሜትር ከ40 ሴንቲሜትር ሲደርስ ክብደታቸው ደግሞ እስከ 400 ኪሎ ግራም ድረስ ይመስናል በቲቤት አምባ ምድሮች ላይ በስፋት ይገኛሉ ቤት ውስጥ ከመናውቃቸው አዮች ልቅ በከፍተኛ ቦታዎች ላይ የመኖር ጥበብን የታደሉ ናቸው ከፍታቸው ክራስዳሽን በበለጡ ተራሮች ላይ በረዶውና ቅዝቃዜውን ተቋቁመው ይኖራሉ ተፈጥሮ ለእያንዳንዱ ፍጥረት የመቻል አቅምን ፈጥራለች አጥር ብለው ሞላ ባለው ሰውነታቸው ላይ ወፈር ያሉ ጥቅጥቅ ያሉ ጸጉሮች ይገኛሉ ጠንካራ ኮቲያቸው አደገኛ አሳሽ እንዲሆኑ የራሱ ሚና ተጫውቷል እዚህ ቦታ ላይ በቂ የሆነ የግጦሽ ሳር ይገኛል በመሆኑም ያለማንም ተቀላቃኝ ይህን ሳር ሲግጡና ሲላፉ ይውላሉ በአንድ ቡድን ውስጥ እስከ 400 የሚደርሱ የዱራህዮች ይገኛሉ። በዱራህዮች ስልጣን እርከን ላይ ለምድ ያላት ሴት የዱራህያ የመሪነቱን ሚና ትጫወታለች። መንጋውን አስከትላ ብዙ ርቀቶችን ትጓዛለች። አዳዲስ ትኩስ የግጦሽ መሬቶችን ትፈልጋለች። በአጠቃላይ የመንጋውን ህልውናና ደህንነት ትጠብቃለች። በዚህ ትኩስ የግጦሽ መሬት ላይ አቀርቅሮ ሳር መጋጥ አንዳንዴ ያጠግባል አንዳንዴ ደግሞ ያጋልጣል ቀና ብሎ ግራና ቀኙን መመልከትና መቃኘት ከትልቅ አደጋ ይጠብቃል ይሄ ግዛት ሳር ለሚበሉት ለነዚህ የዱር አህዮች ቆንጆና ትኩስ ሳር ሰጥቶ ሲያበቃ ስጋ ለሚበሉት የዱር አራዊቶች ደግሞ በሳር ያደጉ ቆንጆ ስጋ ያላቸው የዱር አህዮች ሰጥቷል እዚህ ግዛት ላይ እጅግ ታዋቂ የሆኑ አዳኞች ይገኛሉ የቲቤት ተኩላዎች ግራጫ ቀለም ያላቸው ትልልቅ ተኩላዎች ቤተሰብ ናቸው ነገር ግን እነዚህ በመጠን ያንሳሉ በአማካይ 35 ኪሎ ግራም ይመዝናሉ ለብዙ መቶ ዓመታቶች በዚህ ግዛት ላይ ስኬታማ አደንን ያደረጉ ዛሬን በህይወት ቆይተዋል በጎች ተመረጭ ከሆኑ የተኩላዎች የምግብ ዝርዝር ውስጥ በመጀመሪያ ደረጃ ቢገኙም እነሱን ማደንና መብላት ግን ትልቅ አደጋ አለው ለአንድ በግ ህይወት የሚተኮስ ጥይት ተኩላዎችን ከመኖር ወደ አለመኖር ያሸጋግራቸዋል ስለዚህ በተቻለ አቅም ሁሉ ትኩረታቸውን ወደ ሌላ አቅጣጫ ቀይረዋል ለመኖር ሲባል ትንንሽ አጥቢ እንስሳቶችን በማደን የወዳቸውን ሰላም ያረጋጋሉ የሚያጠግብ ትልቅ ምግብ ግን ካማራቸው የግዴታ ህብረታቸውን ያጠናክራሉ ከዱር አህዮች ጋር በመጠን ሲነጻጸሩ እዚህ ግቡ አይባሉ ነገር ግን ችግር በቅቤ ያስበላል ሆነና ነገሩ እነዚህንም በሚገባ ማደን ለምደዋል እያንዳንዱ ተኩላ የተሰጠውን ኃላፊነት በሚገባ መወጣት አለበት ከመንጋ ውስጥ ታርጌት የተደረገውን አንድ የዱር አህያ ነጥሎ ጥቃት ማድረስ የቡድኑ ስትራቴጂያዊ አካሄድ ነው አሁን አንዷን አህያ ከመንጋው የመነጠል ሥራ በሚገባ ተሳክቷል በመጠንም ሆነ በፍጥነት ከማይገናኙት የዱር አህያ ጋር ትግሉን አፋፍመውታል የዱር አህዮች ባጭር ርቀት ሩጫ እስከ 70 ኪሎ ሜትር በሰዓት የሚሮጡ ፈጣን ሯጮች ናቸው ነገር ግን ርቀቱ የረዘመ በመጣ ቁጥር ግን
تولو يداكمونا فتنتاچو اس 50 كيلو متر يوردال يهي دغمو لنزيه يترابو تاكولاوچ ركعتاچون لماطببيا غزاچوال او تاكولاوچو አንዱ ሲደክም አንዱ እየተቀየረ አያዋን እየተከተሏት ነው። አነፍናፊ አፍንጫዋ የተኩላዎቹን ትኩረት ስቧል። እሱን ለመንከስ ሲሞክሩ ያህያዋ ኮቴ ስር ይወደቁ ተቸግረዋል። አው የዱር አህያዋ እጅ አልሰጠችም። እያንዳንዷን እንቅስቃሴ በትኩረት እየተከታተለችና በርግጫ መልስ እየሰጠች ነው። አንዳንዴ እርግጫዋ ያዳኝን ቅስም ሁሉ ሊሰብር ይችላል። የራብ ስሜትን ማጥፍቶ የቁስል ህመምን ሊያስታቅፍ ይችላል። ተኩላዎቹ ግዳያቸውን ለመጣል ተረባርበዋል። አው አያ መሬቱ ላይ ወድቃላቸዋለች። በሚገርም ፍጥነት አያዋ ላይ ዘፍ ብለዋል። ምንም ፋታ ሳይሰጡ ምግባቸውን ማብሰል ፈልገዋል። ነገር ግን ድሌ ዛሬ ነው ድሌን ለመዘመር ገና ይቀራቸዋል። የቆሰለችው አያ ኮደቀችበት መሬት ላይ ለመነሳት እየተንፈራገጠች ነው። ያለ የሌለ ኃይሏን በማሰባሰብ ድንገት ተነስተታለች። እንደምናየው ከሆነ አያዋ ተጎድታ ያነከሰች ነው። በመሆኑም ተኩላዎቹ የጀመሩትን እንደሚጨርሱ እርግጠኛ የሆኑ ይመስላሉ። ምንም ያክል አፍንጫዋን ነክሰው ቢያስጨንቋትም እጅ ላለመስጠት የማለች ትመስላለች። በመጨረሻም ግዳቸውን መጣል ያልቻሉት ተኩላዎች ሳይሳካላቸው ተሸንፈው ያደን ሜዳውን ለቀው ሄደዋል። የወደቀ እንጨት ምሳር እንደሚበዛበት ሁሉ ይቺ የተጎዳች አህያ ከሌላ አዳኛይን ማምለጥ ግን አልቻለችም። በዚህ አከባቢ በሚኖር በአንድ የነብር ቤት ሰባይን ውስጥ ገብታለች። ምንም ያህል አንገቷን ይዞ ቢያስጨንቃትም የአደኑን ስኬት ግን ማጣጣም አልቻለም። ይቺ የዱር አህያ እውነትም ጠንካራ ናት። ለአንዳቸው ማውሪዎች እጅ አልሰጠችም። ይሄ ገጠመኝ ከብዙ የዱር አደኖች ውስጥ ጥቂት ጊዜ ብቻ የሚያጋጥም ልዩ ገጠመኝ ነው። አሁን ከቡድኑ ተገንጥላ የነበረችው ጀግናዋ አህያ ቤተሰቦቿን ተቀላቅላ የሰላም አየር እየተነፈሰች ነው። ከቁስሏ ለማገገምና ለመዳን ትኩስ ትኩስ ሳሮችን እየተመገበች ነው።